መጽሐፉ ረጅም ልቦለድ ከሰብለ ወንጌል ጸጋ ተራኪ ኢዮብ ዮናስ መጽሐፍ ክፍል 15 ካሊፎርኒያ አሜሪካ የተወለደችው በባሌ ክፍለ ሀገር ውስጥ ከምትገኘው ከትንሽዋ ጎባ ከተማ ውስጥ ነው። ገና ጡት ሳትጥል እናቷን በሞት አጣች። ከዚያም በእናቷ ጓዳ በእናቷ መኝታ በእናቷ ልብሶች ላይ ሌላ አዲስ ሴት ተተካች። አባቷ አብዛኛውን ጊዜ በየሀገሩ ስለሚዘዋወር ተዋበች እንጀራ እናቷ እጅ ላይ ወደቀች። እንጀራ እናቷ አረቄ ሻጭ ነበረች። ከጎረቤቶቿ ያሉ አረቄ ቤቶች ውስጥ የወንድ ማዕት ሲራኮት፣ እርሷ ግን አስቀያሚና ወንዳ ወንድ ስለነበረች ወደ እሷ ቤት ብቅ የሚል ጠጪ አልነበረም። ስለሆነም ብስጭቷንና ቁጣዋን ሁሉ ትወጣ የነበረው በትንሿ ተዋበች ላይ ነበር። ገና የስምንት ዓመት ልጅ ሳለች ከቤታቸው ርቃ ከምትገኝ ሰሪቴ ከተባለች ወንዝ ውሃ እንድትቀዳ የእንጀራ እናቷ በሌሊት ትልካት ነበር። ተዋበች ጨለማውን፣ የውሾቹን ጩኸት፣ ከሩቅ የሚሰማውን የጅብ ጩኸት በፍርሃት ልቧን እያሳሳው የታዘዘችውን ትፈጽማለች። በባዶ እግሮቿ በዛ በጎባ ውርጭ እየተንቀጠቀጠች ወደ ውሃ ትሄዳለች። ወንዙ ጋር ደርሳ በያዘችው መቅጃ ውሃውን መንካት እየሰቀጠጣት ውሃውን ትቀዳለች። ከእርሷ በመጠን የሚበልጠውን ጀሪካን በውሃ መሙላት አለባት። በአንደኛው ሌሊት እየተንቀጠቀጠች እጇን ወደ ውሃው እንደምንም ሰደደች። ከፍርሃቷ የተነሳ በአካባቢው ያለ ነገር ሁሉ እየተንቀሳቀሰ መስሎ ነበር የሚታያት። የጅብ ድምፅ ስትሰማ ካሁን አሁን መጥቶ ይጎርሰኛል እያለች በፍርሃት ራደች። ከጀርባዋ ጥቅጥቅ ካለ ጫካ ውስጥ የኮቴ ድምፅ ስትሰማ ተዋበች በድንጋጤ ውሃውን የምትጨልፍበትን ጣሳ ለቀቀችው። ወደ እርሷ አንድ ሰው ሲመጣ ተመለከተች። ተዋበች ተርበተበተች። ሰውየው ወደ እርሷ ባትሪ እያበራ ቀረበ። ተዋበች በባትሪው ብርሃን ውስጥ ሽማግሌ መሆናቸውን ልብ አለች። ምን ነው የኔ ልጅ? በዚህን ሰዓት እዚህ ጫካ ውስጥ ምን ታደርጊያለሽ? ሲሉ ጠየቋት። እንጀራ እናቴ ውሃ እንድቀዳ ልካኝ ነው አለቻቸው። ከብርዱ የተነሳ እየተንቀጠቀጠች። ታዲያ ይህን የሚያክል ትልቅን ሥራ አንቺ መሸከም ትችያለሽ? ደግሞስ በዚህ ሰዓት ስትልክሽ ብቻዬን እፈራለሁ አትያትም እንዴ? እንደዛ ካልኳት ትገርፈኛለች። አይዞሽ በቃ አሏትና
ሰውየው እንስራውን ወንዙ ውስጥ ነክረው ሞልተው አወጡት። ከዚያም እነተዋበች ቤት ድረስ እስኪደርሱ ድረስ ተሸክመው አደረሱላትና ተሰናብተው ተለዩአት። የተዋበች አባት ከስንት አንድ ጊዜ ሲመጣ ለሷ ብዙ ትኩረት አልነበረውም። ይልቁንም ካገባት ሚስቱ ጋር ናፍቆቱን ሲወጣ አድሮ በማግስቱ ወደ ሌላ መንገድ ይወጣል። ተዋበች እያደገች ስትመጣ ጎረቤት ካሉ አረቄ ቤቶች የሚወጡትና የሚገቡት ወንዶች አይን ማረፊያ ሆነች። ይህን ያስተዋለችው የእንጀራ እናቷ ተዋበች እንድታስተናግድ የማድረግ ሐሳብ መጣላት። ተዋበችን ሲመለከቱ ጠጪዎቹ ወደ እነርሱ ቤት መጉረፍ ጀመሩ። የእንጀራ እናቷ በደስታ እየተፍነከነከች ገንዘብ ስትቀበል፣ ተዋበች በፍርሃት እየተንቀጠቀጠች ታስተናግድ ነበር። አረቄ ስትቀዳ ስለምትንቀጠቀጥ ብዙ ጠርሙሶችን ከናረቂያቸው ሰብራለች። ትከፍያታለሽ፣ ከየትም አምጥተሽም ቢሆን ትከፍያታለሽ ብላ የእንጀራ እናቷ ስታንባርቅባት ከጠጪዎቹ አንዱ ገንዘቡን ይሰጣታል። ተዋበች ሰዎቹን ካስተናገደች በኋላ ውሃ እንድትቀዳ ወደዛ አስፈሪ ቦታ ትላካለች። ሆኖም እግዚአብሔር እየጣለላት እኛን ሽማግሌ ሁልጊዜ ታገኛቸው ነበር። ሽማግሌው በዚህ ዕድሜዋ አንድም አዛኝ ሰው ካጠገቧ ባለመኖሩ እየተገረሙ እንስራውን በመሸከም ያግዟታል፣ ይረዷታል፣ ያጫውቷታል። 11 ዓመት ሲሞላት አክስቷ ገና ማጎጥጎጥ የጀመሩትን ጡቶቿን አጋልጦ የሚያሳይ ልብስ ለብሳ እንድታስተናግድ አደረገቻት። ይህን ጊዜ የምታስተናግዳቸው ወንዶች ምራቃቸው እየሞላ በምኞት መቃጠል ጀመሩ። ከጠጪዎቹ መካከል በጥቁርነቱ በግዙፍነቱ ተዋበች አብዝታ የምትፈራው ሰው ለእንጀራ እናቷ አንድ ቀን ከእርሷ ጋር ካሳደረችው አንድ ወር አረቄ ሸጣ የምታገኘውን ገንዘብ በደቂቃ ውስጥ እንደሚሰጣት ሲናገርና አክስቷም በደስታ ስትስቅ ተዋበች ሰማች። ሆኖም ከዛ ቤት ውጪ የምትሄድበት አንድም ቦታ ስላልነበራት ወዴትም ልትሸሽ አልሞከረችም። እናም ሰውየው በአንድ ማታ ከተኛችበት መጥቶ ደፈራት። ከእንጀራ እናቷ ጋር ለአንድ ቀን ብቻ ሲስማማ ብትሰማውም እርሱ ግን ለሶስት ተከታታይ ቀናት እየመጣ ደፈራት። ተዋበች ከአልጋ ላይ መነሳት አቅቷት ከሳምንት በላይ ተኛች። ከዛ ግን እንጀራ እናቷ እርሷን አጋድማ መቀለብ እንደማትችል ተናግራ ውሃ እንድትቀዳላት አስነሳቻት። በእርግጥ ተዋበች ሽማግሌውን ካገኘች በኋላ ወደ ሰሪቴ ወንዝ ስትወርድ ይሰማት የነበረው ፍርሃት ትቷታል። እንደውም ከሌላው ሥራ ይልቅ ውሃ መቅዳቱን እየወደደችው መጥታለች። ምን ነው ጠፋሽ የኔ ልጅ? አሏት ሽማግሌው እዛው የውሃ ቦታ ሲያገኟት። ተዋበች ማልቀስ ጀመረች። ምን ሆነሽ ነው የምታለቅሽው? ተዋበች የእንጀራ እናቷ ያደረገቻትን አንድም ሳታስቀር ለሽማግሌው ነገረቻቸው። ከዚህ በኋላ ወደዛ ቤት ተመልሰሽ አትሄጂም አሉ። ሽማግሌው በሰሙት ነገር ውስጣቸው ተሳቆ፣ እና ወዴት እሄዳለሁ አባባ? አለች ተዋበች። እኔ ወስድሻለሁ፣ ከእኔ ጋር ትኖሪያለሽ አሏት። እውነቶትን ነው አባባ ስትል ተዋበች ለማመን እየቸገራት ጠየቀቻቸው። እና ከዚህ በላይ ልትሞቺ ነው ወደዛ ቤት የምትሄጂው?
አባባ በጣም ነው የማመሰግኖት አለቻቸው። እላያቸው ላይ እየተጠመጠመች ምንም አይደል የኔ ልጅ፣ ደግሞ ካሁን በኋላ አባባ አትበይኝ አሏት። ታዲያ ማን ብዬ ልጥረውት? አባባ ዘጌ ብለሽ ጥሪኝ አሏት። ምን ነው ቆየ ሲል ጌርሳም ተዋበችን ከሐሳቧ አባነናት። ድሚያኖስ የማስታወሻ ደብተሩን ሲፈልግ ወደ ዶክተሩ አፓርትመንት ከገባ ከአንድ ሰዓት በላይ ሆኖታል። ተዋበችና ጌርሳም ጥቁሯ መኪናቸው ውስጥ አድፍጠው ተቀምጠው አካባቢውን እየተቆጣጠሩለት ነው። ተዋበች በሐሳብ ስለሄደች ለጌርሳም መልስ ሳትሰጠው ቆየች። ወደ ውስጥ ልግባለት? ጌርሳም በድጋሚ ጠየቃት። ተዋበች ሰዓቷን ተመለከተች። ድሚያኖስ ወደ ውስጥ ከገባ አንድ ሰዓት አልፎታል። ሽጉጧን አቀባበለችና እንውጣ ብላ የመኪናውን በር ከፍታ ልትወጣ ስትል ድሚያኖስ ሕፃን ልጅ ታቅፎ ወደ እነርሱ ሲንደረደር ተመለከቱት። ወደ መኪናው ፈጥና ተመለሰች። ተሳካልህ ሲል ጌርሳም ወደ ኋላ ዞሮ ድሚያኖስን አተኩሮ እየተመለከተ ጠየቀው። አዎ፣ ማስታወሻው እጄ ገብቷል አለ ድሚያኖስ። ፌበንን አጥብቆ አቅፏታል። ሕፃኗ ምንድናት? አለች ተዋበች የመኪናውን መሪ ጨብጣ። የዶክተሩ ልጅ ናት። እናቷን ከገደሉባት በኋላ ያለማንም ሰው እዚህ አፓርትመንት ውስጥ ተጥላለች አለ ድሚያኖስ። ሕፃኗ ፌቨን ፖሊሶችም ይሁኑ የሕፃናት ተንከባካቢዎች እንዲነኳት አልፈቅድም ብላ ከእናቷ መኝታ ቤት ውስጥ ተኮራምታ ነበር የምትውለው። በፍጥነት ከመኪናው አስወጣት፣ ተዋበች ቁርጥ ትዕዛዝ አስተላለፈች። ምን እያልሽ ነው? ጊዜ የለንም። ኤፍቢአይ በማንኛውም ሰዓት ሊደርስብን ይችላል። የተናገርኩት ደግሞ በሚገባ ገብቶሃል። ማንም የላትም እኮ ድሚያኖስ ስትል ተዋበች ጮኸች። ድሚያኖስ መኪናውን ከፍቶ ፌበንን እንዳቀፈ ወረደ። እንባ ተናነቀው። ስህተት እየሰራ መሆኑን ያውቃል። ቢሆንም የሚንሰፈሰፈውን አንጀቱን ማስጨከን አልቻለበትም። ጉንጯ ላይ ስሞ ወደ ቤት እንድትገባ ለፌቨን ነገራት። ፌቨን እንባ እየተናነቃት ወደ አፓርትመንቱ ተንደረደረች። ተዋበች መኪናዋን በፍጥነት ከአካባቢው አስወነጨፈቻት። ድሚያኖስ ወደ ያዙት ሆቴል ሲደርሱ ተዋበችና ጌርሳም ድሚያኖስን ሲከታተሉት ስለነበሩት ሰዎች ለማጣራት ወዲያው ተመልሰው ወጡ። ተዋበች በበኩሏ በዚህ ወቅት ከሞሳድ በቀር ድሚያኖስን ማንም ሊከታተለው የሚችል እንደማይኖር ደምድማለች። ቢሆንም አቶ ዮስጦስ የተጨበጠ መረጃ ይፈልጋሉ። ድሚያኖስ በሩን ከውስጥ ቆልፎ የዶክተሩን ማስታወሻ ይገላለጥ ጀምሯል። በዚህ ሌሊት አንብቦ መጨረስ አለበት። የማስታወሻውን ያረጀ ቀይ ሽፋን ሲገልጠው መሚ የሚል ቃል በጉልህ ተጽፎ አነበበ። ከስሩ መሚ ማለት የጥንት ግብፃውያን አስከሬን ሳይበሰብስና ሳይሸት ለረጅም ጊዜ እንዲቆይ የሚያደርጉበት ዘዴ ነው። ይህም ማስታወሻ ለእኔ እንዲያ ነው።
እንደ ሸክላ እንኩትኩት ተሰል ይጠግነኛል። ተስፋ ሳጣ አንዳች ተስፋን ይዘራብኛል። ታዲያ ሕይወቴን ያቆየልኝ አይደል? እስትንፋሴን አስቀጠለልኝ ማለት አይደል? ስለሆነም የዚህን ማስታወሻ ስም መሚ ስል ሰይሜዋለሁ። ድሚያኖስ አንድ ገጽ ገለጠ። የሕፃን ልጅ ፎቶግራፍ ነጩን ወረቀት ሞልቶታል። የዶክተር አንዶም የልጅነት ፎቶዎች። ይህ ክፍል ስለ ልጅነቱ ያወሳበት መሆኑ ነው። ትውልዴ አክሱም ውስጥ ነበር። ከጥንታውያኑ የአክሱም ሐውልቶች በስተ ምሥራቅ ከምትገኘው መንደራችን ውስጥ አያቴን ያሳደገኝ። አያቴ ቄስ ነበር። በመንደራችን የሚገኙ ሕፃናትን በሙሉ ለቅዱስ ያሬድ ግዕዝ፣ እዝልና አራራይ ከተገለጸለት ዋርካ ስር ሰብስቦ ድቁንናን ያስተምራል። ሊቅ ነው ይሉታል፣ የቅኔ ሊቅ። በአክሱም ከሚገኙ ሊቃውንት ጋር ሁሉ በፍቅር ነበር የሚኖረው። እኔንም የመርጌታ ኃይለ ሚካኤል ልጅ እያሉ ሁሉም ይቀባበሉኛል። ልጅነቴ ጣፋጭ ነበር። ጣዕሙን አሁን ድረስ እንኳን ማጣጣም እችላለሁ። ከጓደኞቼ ጋር አክሱምን ለመጎብኘት ለሚመጡ ፈረንጆች አቅጣጫ እየጠቆምናቸው፣ ሲልኩን እየተላክናቸው ገንዘብ ይሰጡን ነበር። ብዙ ቸኮላትና ከረሜላም ያስታቅፉናል። በደስታ እየፈነጠዝን እንውላለን። አብዛኛውን ጊዜያችንን የምናሳልፈው ከጥንታዊው የንግሥተ ሳባ ቤተ መንግሥት ግቢ ውስጥ ነበር። ዕቃቃ ለመጫወት ምቹ ስፍራ ነው። እንዲህ ያለ የሕይወት አዙሪት ውስጥ እየኖርኩ 12 ዓመት ሞላኝ። 12ኛ ዓመቴን የያዝኩበት ዓመት ጥሩ አልነበረም። በእኔና በአያቴ ሕይወት ውስጥ ብዙ እንግዳ ነገሮች ተፈጠሩ። አያቴ መነጫነጭ፣ መበሳጨት፣ እንቅልፍ ማጣት ጀመረ። ምን እንዳጋጠመው ስጠይቀው ልጅ ስለሆንኩ ነው መሰለኝ ምንም ነገር አይነግረኝም። ከዕለት ወደ ዕለት ግን እየባሰበት መጣ። ጭራሽ በጠና ይታመም ጀመር። ድቁንና ማስተማሩን አቆመ። ከትልቁ ዋርካ ስር የሚሰባሰቡት ሕፃናትም ተበተኑ። ከአልጋ ላይ የሚነሳው ለመጸዳዳት ብቻ ሆነ። ዐይኖቹ ውስጥ ተስፋ መቁረጥ በጉልህ ይታይ ነበር። ተኝቶ ሞቱን እየተጠባበቀ እንደነበር አወቅኩኝ። ለመታከምም ሆነ በሽታውን ለሰዎች መናገር አልፈቀደም። እኔን ብቻ አይዞ፣ ብርቱ ሰው ሁን፣ ታማኝ ሁን፣ ታማኝ ሁን እያለ መናገር ቢያቅተውም እያቃተተ ይመክረኝ ነበር። ከጓደኞቼ ሁሉ ተቆርጬ ከእርሱ አልጋ ስር መዋል ጀመርኩ። ይህ ሁሉ ሲሆን ግን አያቴ ምን እንደሆነ የማውቀው አንዳች ነገር አልነበረም። በኋላ ግን ድሚያኖስ ዐይኖቹን ማስታወሻው ላይ ተክሏል። ዶክተር አንዶም ኋላ ግን እያለ ነጠብጣብ ሲያበዛ ስሜቱን ለመግለጽ እንደተቸገረ፣ ለመጻፍ እንደተቸገረ ተረዳ። አንዳንዴ እርሱም እንዲህ ባለ የስብራት ስሜት ውስጥ ገብቶ ስዕል ሲስል ቀለሙን ያለ ምክንያት ሸራው ላይ ይረጫል፣ ነጠብጣብ ያበዛል። አያቴን ምን እንደነካው ያወቅኩት እጅግ አርፍጄ ነበር። አራት የአያቴ የቅርብ ጓደኞች ነበሩ። አክሱም ውስጥ ሊቃውንት የሚባሉ ናቸው። እኚህ አራት ሰዎች አያቴን ቀላቅለው አንዳች ነገር መስራት ፈለጉ። ይህም የቃል ኪዳኑን ታቦት ለእስራኤላውያን አሳልፎ መስጠት ነበር። እስራኤላውያን ለአያቴ ጓደኞች ሰምተው የማያውቁትን ገንዘብ መጠን ተናዘዙላቸው። እናም አያቴ አብሯቸው እንዲሠራ ቀን ከሌሊት ይወተውቱት ጀመር። የቃል ኪዳኑን ታቦት እንስጣቸው፣ ቀድሞም የእነርሱ ነበር፣ ተሰርቆ ነው ወደኛ የመጣው፣ እንመልስላቸው እያሉ አያቴን መቆሚያ መቀመጫ ሳጡት። በስተመጨረሻ አያቴ የቃል ኪዳኑን ታቦት አሳልፎ ለመስጠት ከአራቱ ጓደኞቹ ጋር ተስማማ። ታዲያ የቃል ኪዳኑ ታቦት ወዳለበት ቤተ መቅደስ መጠጋት የዋዛ አልሆነላቸውም። ቢጠጉ እንኳን ከበርካታ ተመሳሳይ ታቦታት መካከል ትክክለኛውን የቃል ኪዳን ታቦት መለየት እንደማይችሉ ይነጋገሩ ጀመር። አክሱም ውስጥ ተወልጄ ሳድግ ማንም ሰው በድፍረት ስለ ቃል ኪዳኑ ታቦት ሲናገር ሰምቼ አላውቅም። ሁሉም ነገር ድብቅና በጥቂት ሰዎች ዘንድ ብቻ የሚታወቅ ነበር። በተለይ ወደ ጽዮን ማርያም ቤተ ክርስቲያን ግቢ ገብቼ በዛፎች ወደ ተተከለው አነስተኛ ቤተ መቅደስ ተሳስቼ ከተመለከትኩ የምቀሰፍ አሊያም የምሞት ነው የሚመስለኝ። ጭራሹኑ ወደ ጽዮን ማርያም ቤተ ክርስቲያን ባልሄድ እመርጣለሁ።
ህዳር 21 ቀን የቅድስት ድንግል ማርያም ዓመታዊ ክብረ በዓል በሚከበርበት ዕለት በአብረቅራቂ መጎናጸፊያ ተሸፍነው የሚወጡ ታቦታትን ላለመመልከት ከአካባቢው ጠፋ ነበር። አያቴ ይህን ፍራቻዬን ስለሚያውቅ ለዓመታዊ የንግስ በዓል የሚወጣው ዋናው የቃል ኪዳን ታቦት አይደለም፣ የሙሴ ጽላት አይደለም፣ በእርሱ አምሳያ የተቀረጹ ሌሎች ታቦታት ናቸው ይለኛል። ለእኔ ግን ሁሉም ታቦት ያው ነበር። ልቤን በፍርሃት ያረዱታል፣ ያንቀጠቅጡታል። አያቴና ጓደኞቹ ግን ስለዚህ የቃል ኪዳን ታቦት መሸመቅ፣ ማንሾካሾክ ቀጠሉ። የቃል ኪዳኑን ታቦት ለመዝረፍ ያቀዱት በቅድሚያ ምስጢራዊውን መጽሐፍ ካገኙ በኋላ እንደሆነ ተማከሩ። ድሚያኖስ ንባቡን አቋረጠ። ምስጢራዊ መጽሐፍ ሲል ዶክተር አንዶም የገለጸው የትኛውን መጽሐፍ ነው? አቶ ዮስጦስ ሚናስ እንዲፈልገው ያዘዙትን ይሆን? ከአንዳንድ የበቁ የቤተ ክርስቲያን ሊቃውንት በቀር ማንም ስለመኖሩ እንኳን ስለማያውቀው ምስጢራዊ መጽሐፍ ይሆን? ዓለም ስለ ቃል ኪዳኑ ታቦት የማያውቃቸውን ድብቅ ምስጢራት ስለያዘው ምስጢራዊ መጽሐፍ ይሆን? ወይስ ሌላ ምስጢራዊ መጽሐፍ አለ? ሲል ድሚያኖስ ያሰላስል ጀመር። መጽሐፉ ከሰብለ ወንጌል ጸጋ። የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን ብዬ እየተሰናበትኩኝ፣ አዲስ እየተከታተላችሁ ላላችሁ ሰዎች እስካሁን የተተረኩትንም መጽሐፎች እንድታገኙ በቀጥታ ፕሌይሊስት ምርጫችሁ እንዲሆን እጋብዛለሁ። መልካም ጊዜ።